نبرا هونم قادين يشزالو يوسدون بفيت مزالو حالالي هنا زانو يوسدون هنا بتأم تلقوان أزالش لجاء هونم تلقوا هونم بجرب أيجى إشي بهودي وستنات متعوات لجى مالتنو هنا بتأم تشجرة كسجالة مدرسة تشجرة لي متعوت يهير كتزاك إيرا جوها مالتنو هنا إخبار سؤال كل ما جرش أكابيج أرسولي وتأسيل رضت بيجابه جابه هنا يزسارة جو بجيتها بيسوس تفوس شاليم ما مش بشتا من منكر ساتايت والجالش دوم نبي يلجنو بلو تنبيتا وتأبات هنا بنا قولت لك تساسا هاي سوس كنا برا أهور كنو بنا قو سنيو ساتال في من منكر ساتاي تول جالش علي كذا على منكم إني بزاسات بكا دنقت كن دي همم من يلا اندي مشي كانين مالاكو بكا تدنقا قركو انا بنقت واسرا ورسات ودو ودو بكا في تي بچا يقال انجي همم يلنيم في تي بچا قيونو نسو يتايوال كذا تولو بلو ودي تينا طابيا سيوستون تولو باستون بكا كبيت نبر متولدو تولو باسرا مس دقيقة هجي ونر بيسوس مسل ያሉ ዶክተር ደነገጡ እንዴ እንደዚህ ኮ ወገብ ያመኛል ብለሻል እንዴት ነው ብለው ፕራሲዮን ነበር ያሰብነሽ ስለኝ አይ እግዚአብሔር ጣልቃ ገባ ጌታና ክብሮ ላትስ ይወላችሁ እሷ የምትለው እንዴ ነው ተነሽስቲ እሷ ያለች ያለችው እንደዚህ ነው ከባድ የሆነ የወገብ ኬዝ አለ ወገቤ እንዲቀጥካለ እንደዚህ አይልም እና ዶክተሮች ባረገስኩ ጊዜ ለምን አረገሽ ብለው ተቆጡኝ ለምን መውለድ አትችይም አሉኝ ለምን ከተባለ ከበሽታው የተነሳ አንተ ጋር መጣሁን ቸርች 2009 ዓመተ ምህረት ላይ የዛሬ 6 ዓመት ታሪክ ነው እቺና ተጻኗ እና በመጣው ጊዜ እንደዚህ አልከኝ እጅን ሆዴ ላይ ጫንክና እግዚአብሔር አምላክ የተቀባጭ ቆንጂዬ ሴት ልጅ ይሰጥሻል ያን ብቻም አይደለም ዶክተሮች አትወልጂም ብለውሻል አይደል አዎ አለች ነገ ሰኞ 12 ሰዓት ሳይልፍ ተወልጃለሽ አልካት በሚያስገርም ሁኔታ ምጥ ብዙ ሳልታገል በ15 ደቂቃ ውስጥ እቺ ልጅ ወለድኩና መጣው ያለች ነው ለጌታ ደስ ያለው ሰው እስቲ ባላለው ከሻሸመኔ ነው ምኖረው የነበርኩት አዋሳ ነው መሰራው ከዛ ባለፈው በ12 ሐምሌ 12 አዋሳ ጉባኤ ነበር ይሄ ወንድሜ ለ10 አመት ደም ያስተፋው ሆዱን እየቆረጠ ያቅለሸለሸ መጨረሻ ላይ ደም ያስተፋው ነበር ባለፈው ከዛ ሐዋርያውን ቃል አውጣልኝ ወንድሜ ርቀት አይገድብም እግዚአብሔር ብዬ አማኞች አይደሉም እነሱ ኦርቶዶክሶች ናቸው ግን አባቴን ስለፈታልኝ ከእስር ቤት ወንድሜንም ይፈውስልኛል ብዬ አመኝ የመጣሁት ይሄ ወንድሜ በሳምንት ተፈውሳልኝ ነጣ ወጥቷል አለልታ ጭብጨባችሁ ለጌታ ክብር ከፍ ይበልሽ ሃሌሉያ ዘመኑ ይባረክ እኔ ምን ማልለውም ለእግዚአብሔር እውነት በሰቦቼ ነጣ ወጥቻለሁ የተቸገራችሁ እንደኔ ምንም ሃይማኖት አይለይም እውነት እግዚአብሔር ይሰራል ይሄው ወንድሜን ለ10 አመት የተቸገረ ፈውሻለሁና በሱ እውነት እግዚአብሔር ይባርክህ ዘመንህን ይባርከው እውነት ምን ልበለው ምንድነው የምትለው በኪ ዳድ ባለፈው ወር ሐዋሳ ላይ ነበርና እዛ ነው የጸለይክላት ወንድሟ ለ10 አመት ያክል ደም ነው የሚያስተፋ ደም ለ10 አመት ያክል ደም ነው የሚያስተፋ እና እዛን ሰዓት አንተ ጸለይክ ቃል አወጣህላት ከዛ ከአንድ ሳምንት ባልሞላ ጊዜ ውስጥ ለ10 አመት ደም ያስተፋው የነበረው ልጅ ፈጽሞ ተፈወሰ ይያለች ነው ያለችው ጌታ ይሁን ከበለ ኢየሱስ ይሁን እኔ የመጣው ከደቡብ ነው የመጣው ስሜ ጾኒኩን ይባላል እግዚአብሔር ያሰራልኝ ስራ ትልቅ ነገር አለ በወንድሜ በስራል ዳንሳ አልፎ ያሰራልኝ አንድ ልጅ የመጀመሪያ ልጅ የነበረች እሷም በሐኪሞች በዶክተሮች ሶስት ልጅ መጀመሪያ ወልዳለች ከዛ ውስጥ ጽንስ ይኖረው
ግን ይሄ ኢቲ ነው ኦፕሬሽን ማድረግ አለበት ተባለ እኔ ግን በቤቴ ቲቪ ያለኝ ሁሉ ጊዜ ኢየሱስ አገልግሎት እየከታተልኩ ነበር እግዚአብሔር ግን ትልቅ ነው እኔ ከዛ ከልጄ ላይ አንድ ነገር ስለት ነገር አይኖርም ቀጥታ ወደ እዛው ይዤ መሄድ አለበት አልኩና በ2014 በ14ኛ ቀን እዛው ጋስታት መጣው 13ኛ ቀን አዲስ አበባ ገብቻ አደርኩ በ14ኛ ቀን እዛው አገልግሎት ወንድሜ ገብቶ ያገለገለ ጽንሱ መሆኑን ምንን ልጅ መሆኑን ምንም አላገረም እኔና እሷ አንድ ላይ ነው የገባነው ከዛ በኋላ ያለው ነገርሽ ሆኗል ኢየሱስ ጌታ ነው ኢየሱስ ብቻውን ጌታ ነው ከዛ በኋላ አንድ ቀንም አልዋለም ወርም አልቆየም ከዛ እጢ ነው የተባለው ማታ ላይ ያጽንስ ዘለው መነቃነቅ ምን ነገር ያልታወቀ ነገር ከዛ መዝለል ጀመረ አሁንም እንደሄደች ወዲያው ሴት ልጅ ምን የመሰለች ቆንጆ ልጅ ተወልዳ እስራኤል ስሟ ተሰይሞ አሁንም ቁጭ ብላ በጣም ያለች ነው ከበለ ኢየሱስ ይሁን ባላለው ጌታ ያደረገልኝ ብዙ ነገር ነው ብናገር ጊዜ ማይበቃኝም እኔ ሁሌ የጂሳስ ወንደርፉል ቻናልን ከልጆቼ ጋር በጣም እከታተላለሁኝ በጣም አገልግሎቱ ደስ ይለኛልና ልጄ 12ኛ ክፍል 2010 ወለጋ ላይ ነበርና 12ኛ ክፍል ፈተና ወስዶ ሳማራ ተመደበ እድሜው 20 አመት እንደዛ ነው ናንዴት ሳማራ እንዴት ይሄዳል ብዬ አይችልም ከቤትም ወጥቶ ስለማቅ እጄ ወደዚህ መጣው ወደ አዲስ አበባ መጥቼ የግል ዩኒቨርሲቲ ገባ የግል ዩኒቨርሲቲ 2010 ማለት ነው መስከረም ላይ የግል ዩኒቨርሲቲ ገብቶ ትንሽ ተምሮ እኔ እንደውማ የውጭ ሀገር የሚሄድ ይመስለኛል አልማርም በዚህ ትምህርት የምሳካልኝ አይመስለኝም ላቁም አለኝ እንዴት ታቆማለህ እኔ ብር የለኝም ከዚህ ላንተ ብዬ ነው የሰራሁትን ቤተን ትቼ የመጣሁት በምን ፎርማሊቲ ነው ውጭ ሀገር የምትሄደው ተው ትምህርትን ተማር አልኩት እና አንድ ቀን ማታ ቁጭ ብለን ከሱ ጋር ቴሌቪዥን እያየን እያለን እስቲማ ማስታንቺ ጂሰስ ወንደርፉል እንትን ቸርች ሄደሽ ጌስት ሃውስ መግባት አለብሽ ጌስት ሃውስ ከገባሽ የኛ እርግማን ይሰበረልናል አንቺም ለኔም እንደምሳካልኛ ቃለው እኔ ውጭ ሀገር ሄዳለሁ አለኝ አረ ተው አንተ ልጅ ምንን ትምርትን ተማረ አልኩት አረ እኔ ሄዳለሁ በቃ አለኝ እና እሱ እንዳልኩ እንዳለ በቃ ገባው ጌስታውስ ገባውና ፎቶግራፉን ይዤ ገባው ፍሪ ያለ ማለት ነው ጌስታውስ ፍሪ ነበር ያን ጊዜ አፖስትል ማታ ላይ ፎቶግራፉ ላይ ጸለየልኝ አፖስትል እስራኤል ማለት ነው ጸለየልኝ ገባው ልጄን እንትኑን ፕሮሰሱን ጀመረ እኛ ከዛ ሀገር ምንም ዘመድም የለንም እኔ ብርም የለኝም እሱ ልጅ ብቻ ነው በቃ ይዤ ከሀገር የወጣሁት እሱን ላስተማር ብዬ ማለት ነው እና እንዳለ ከብዙ ሰው ጋር ነው የተወዳደረው ይጣው ወጣለት ማለት ነው ተሳካለት አሁን ካናዳ ሀገር ነው ያለ ጌታን እስቲ አክብሩላት ኢየሱስ ጌታ ነው አጠገብ ያለውን ገፋ አድርግና ለሚያምን ሁሉ ይቻላል በለው ካመንክ ይሆንልሃል በለው ኢየሱስ ጌታ ነው ብዙ ሰዎች ገስታውስ ምን አለ እስክንል ድረስ እግዚአብሔር እየሰራ ነው ይያሉ ነውና አጠገብ ያለውን ገፋ አድርግና ገስታውስ ግባ በለው ኢየሱስ ጌታ ነው እግዚአብሔር አምላክ እኔንም ልጄንም ባርኮናል ልጄን ለማሳደግ ብዬ ከዛ ሀገር ከመኖርበት ሀገር ቤቴን ጥዬ አዲስ አበባ መጣሁኝ አዲስ አበባ መጣሁ ጊዜ ልጄ ይማር ነበር የሆነ ጊዜ እንደዚህ አለ ይሄን ትምርት ላቆም እኔ ከኢትዮጵያ ውጪ የሚሄድ ይመስለኛል አለኝ እኔ በምን ፎርማሊቲ ነው የምትሄደው ቤተሰብ የለ ዘመድ የለ ምን የለ አርፈ ትምርትን ተማራልኩኝ የሚያስገርም ሁኔታ አንድ ቀን ማታ ጂሰስ ወንደርፉል ቲቪን ያያየን ይያለ ኔል ናቴ ብሎ እንደዚህ አለ ሐዋርያው ጋር ጂሰስ ወንደርፉል ገስተውስ ብትገቢ የኔ ነገር ይቀየራል አለኝ አመንኩኝ እኔም እሱ ልጄ እንዳለኝ ፎቶውን ይዤ አንተ ጋር መጣሁኝ አንተ መታክና ይሄዳል አልከኝ አሁን ካናዳ ገብቷል ይያለች ነው We'll be right back.
ገዛውኝ አለ መሬት ከገዛውኝ በኋላ ምን እንደሆነ በማላቀው መንገድ ክስ ተነሳብኝና መሬቴን ከጆ ወሰዱብኝ በጣም ክስ ላይ ያለው ሲጨንቀኝ አንተ ጋር ገዝተውስ ገባውኝ ሂድ ያንተ ነው አልከኝ ሲሄድ ራሳቸው ለምለው በሽማግሌ ሰጡኝ ልጄ 7 አመቷ ነው 7 አመት ሙሉ ምግብ መብላት አይችልም እና ፈሳሽ ነው የምትጠቀመው በአፋ ምግብ እንደ ድሮፕ በአፍንጫው ነው የሚሰጣት ነገር ግን ሆስፒታል ሄዳ ታየች እዛ ሄዳ ስትታይ ለመታከም 15000 ብር ያስፈልጋል ተባለች ያን ሲባል ነው አይሆንም ብዬ ወደ እግዚአብሔር ሰው ጋር መጣሁት እዛ ሄድኩት እንደገባሁት የእግዚአብሔር ሰው ገስታውስ ገባሁት የእግዚአብሔር ሰው ጸለየልኝ ውሃ ሰጠኝ ውሃውን አምጥቼ ሰጣሁት ውሃውን አጠጣዋት ከዛሽ ቀን ጀምሮ ተፈወሰች አሁን ምግብ መብላት ይችላልች ይያለች ነው እንዴ ትላለች የኔ ልጅ ጎሮሮዋን ምግብ መብላት አቃታት በዚህ ሰዓት ተጨንቄ ወደ ሆስፒታል ሄድኩኝ አኪሞች አዩዋትና ጎሮሮዋ ላይ ችግር ስላለ ኦፕራሲዮን መደረግ አለባት ተባልኩኝ እኔ ልጄን ኦፕራሲዮን አላስደረግም ብዬ 2010 ዓመተ ምህረት ላይ አንተ ጋር መጣሁኝ ጎፋ አንተ ጸለይክልኝ ከዚህ በኋላ ልጅሽ ተፈውሻለች አልከኝ ከዛን ቀን በኋላ ኦፕራሲዮንም ቀረ ልጄ ነፃ ወጣች ይያለች ነው ለጌታ አጨብጭቡስ ያለው ይሄን ችግር ያለው ሰዎቹ እኔ ጸልያለሁ ብሎ ከዛም በዛይት ጸልዮ ነበር ለክ ይሄ ጸሎት የኔ ነው ብዬ ተቀበልኩ ቀጥሎም ማቶ አፖስትል ሲጸልይ መጀመሪያ ማቶ ፎቶን ወሰደና ዳሰስ አርጎ ሰጠኝ ጌታ ሆይ አመሰግናለሁ ብዬ ተቀበልኩ ቁጭ ብዬ ያለው ደግሞ ማቶ ከዛ አጠገቤ ያለው ጎዳኛዬ አነሳ እንደገና ቀጥሎም እኔን አነሳኝና ነይ ያለ ሰምሽ ማነው ሲላው ዝም አልኩት አሁን አልማዝ ማነው አለ እኔ ነኝ ብዬ ወጥቼ ያለው ይሄ በጣም ክፍለ ሀገር በጣም ታማ ነበር ያለችው ሆስፒታል ለመግባት ገንዘብ የለም ጌታ ወይ አንተ ድረስ ይያልኩ እኔ በቃ በሚጸልይበት ቦታ ዋናው ሐኪም ጋ ሄዳለሁ ብዬ ሲመጣ ጌታ ዋናው ቀድሞ ከዚህ ሱቅ አልንዳ ወጣ እሷ እዛ በጣም በቃ ታማለች አይ ለትሞት ነው አትሞትም ጌታ አለ ብዬ ማጥቼ እዚ ቃል እንደወጣ አትሞ አይሞትም የናንተ ቤተሰብ አይሞትም ሞት ቤታቸው አይገባም ብሎ እንደነገረው እግዚአብሔር ደረሰ ልክ ከዚህ ቤት እንደወጣሁት ስልክ ደውዬ ተናገርኩት 6 ሳምንት በሙሉ የታመመችው እዛን ቀን ተፈውሳ ትላንትና ጌታ ወይ ባቲ ደውልም ስልኩ አልሰራም ብሏል ባቲ ደውልም እኔ ደሞ እጄ መስክራለሁ ያልኩ ያለ ያንን ቃል ያወጣው ያለ ስልክ ደወለች እንብ ያለው ስልክ አንስቼ ደነገጥኩና ሄሎ አልኩት ማነሽ ኢቴነ ዛውዴ ብየስ ተራ አዋለት ከዛ እንዴት ነሽ አረ እኔ መድኛለሁ ልጄ መዲና አለቻል መጀመሪያ ደውዬ እንደነገርኩት መልሶ ስልክ አልተደወለ አለርታ ጭብጨባችሁ ለጌታ ክብር ከፍ ይበርሽ ሰባት በሽታ ይታመም ነበር ስኳር ግፊት ጨጓራ ኩላሊት እና ሌላ ብዙ 3 በሽታዎች በሰባት በሽታ ታሞ ዶክተሮች ነው ያሉት በዚህ ሰዓት ወደ ሐዋሳ ሪፈራል ሆስፒታል ሊወስዱት ባለበት ጊዜ እሷ እንዲህ አለች ወደ አዲስ አበባ አምጡት እኔ መወስድበትን ቦታ አቃለው አለች አባቴ መጣ አዲስ አበባ ነው ቤት ገባ አንተ በቲቪ ያገለገልክ ያለ ቲቪውን በእምነት ያስኩኝና ውሃ ያስኩኝ ከዛ ጸለልኝ አሜን ብዬ አባቴን አጠጣሁት ምን ይሁን ከቲምጣ አይታወቅም ሁሉም በሽታ የለም ተባለ አባቴ ነፃ ወጣ ያለች ነው ለጌታ ክብር እስቲ እግዚአብሔር ይመስገን እግዚአብሔር ለምስክርነት ያበቃል በእናንተ ላይ የምስክርነት መንፈስ ይግባባችሁ ምክንያቱም እግዚአብሔር እነንም ወግ ደርሶኝ በዚህ ቦታ የመቆም ይደል እግዚአብሔር ሰጥቶኛል ምክንያቱም እኔና ባለቤቴ
بقدم عيتاچوني هو لال يهودلت بزي بوتا لاي يغزابير ساو غروم نبره مياغلغلو تلانتنا يهودي سايون از يزاري 15 يغزابير ساو ابوستل يلم انا سياغلغل مندنو يالو مجمريا ود الزر اكبابي سياغل زر لمزرات متلو سوتش متاونا برون بوستا واستاركوت سيصلي صللي بنانت بيت يالو كيز اغزابير يسبرال عليه يغزابير ساو لك تلك كيز አለብኝ ምንድነው ስል አንድ ሰውን እዛ ውስጥ አስነሳ የነን ያናገረ አስነሳና 15 አመት ሙሉ ልጅ የሌለው ሰው አግብቶ ልጅ ያልወለደውን ሰው አስነሳ ያን ሰው ያው አይነት ነገር ነው ያንተ ጉዳይ አለኝ ልክ እኔና ባለቤቴ ትዳር ላይ የቆየ ነው 6 አመት ነበር ባለቤቴ ወራበባ ባለ ነገር ጀለም ነበር 6 አመት ሙሉ ወራበባ የለም እኔ አገልጋይ ነኝ እሷ አገልጋይ ነች በእግዚአብሔር ፊት ቆየን እግዚአብሔር ይሄን ቀንበር ይሰብራል ብለን እየጸለይን ቆየን ነቢያት ጋር እንሄዳለን በቃ እግዚአብሔር አሁን ምን አደረገልኝ በ15 በማይ 15 በማይሞላ ቀን ውስጥ አሁን ወራበባው መጥቷል አንደኛ አሁን ወራበባው መጥቷል 6 አመት ሙሉ የቆየ አንደኛ እንደዚህ ነው ሁለተኛ ዘርን በመዝራት እግዚአብሔር ቀንበርን ሰብሯል አሁን ዘርን በመዝራት ላይ የሚቀልዱ ሰዎች በዚህ ጉዳይ ላይ ዘር እንድትዘሩ ዘር ላይ እግዚአብሔር አልፎ ይሰራል ስለዚህ የሆነው ነገር ትልቁ ቁልፍ ነገር እሱ ነው